ስትጂ የመጀመሪያ አሁን ባሉ ያገባቸው ነው የተጠበሰችው መጀመሪያ በፓስቲ ነው አሁን እንዴት ነው ፓስቲ ማለት እስቲ እንደውም ሰው በፓስቲ ተጠበሰላ አሁን በሙላ ኬክ ዛት ተማሪ ሆነሽ ኬክ ኬክ ታመጫለሽ ፓስቲ መጀመሪያ ሳመኝ ስለሆነ ምን ተሰማሽ የመጀመሪያ ግን በጣም ነው ደስ የሚለው ህልም ምኞትና ሁኔታ ሳይገጣጠሙ ቀርተው የሚታሰበውና የሚሆነው ማዶ ለማዶ ተራርቆ የእድሜ ዘመን መቋጫ ይደርሳል። ፍቅር ያፈቀሩትን ማግኘት ብቻ ሳይሆን ሳያገኙት ማፍቀርን ጨምሯል። ያም ሆኖ አንድን ሰው ማግኘት እንደማይቻለን እያወቅን እናፈቅራለን። በተስፋ መቁረጥ ውስጥ ማፍቀር ያውቃል ልቤ የኔ እንደማትሆነኝ